በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምህረቱ ብዙ የሚሆን በቸርነቱ ይህንን ጊዜ ሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ እግዚአብሔር እረኛዬ ነው የሚል ነው። መዝሙር 22 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋይም የተረፈ ነው። ቸርነትህና ምሕረትህ በሕይወት የዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘለዓለም እኖራለሁ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ከፀሐይ መውጣት ይልቅ ያንተ ፍቅር ነጸብራቅ፣ ከአየሩ መንፈስ ይልቅ ያንተ የመንፈስ ሕይወት እኛን አበርትቶ የዛሬ ሰው ብሎናልና በእውነት እናመሰግንሃለን። በጨለማ ብርሃን የሆንከን፣ በድንግዝግዝ ዓለም ውስጥ መብራት ያስጨበጥከን፣ እንቅፋት እንዳይመታን ጠፍተን እንዳንቀር፣ በገዛ ሐሳባችንም ሰጥመን የጠላት መጫወቻ እንዳንሆን ስለታደግከን፣ በብርሃን የከለልከን አምላክ ክብር ምስጋና ለአንተ ይሁን። ተወዳጅ አምላክ እግዚአብሔር ሆይ አንተ በዝምታ ውስጥ ቃል አለ፣ በዝምታ ውስጥም መልስ አለህና ዝምታህንም እናደንቃለን፣ መናገርህንም እናደንቃለን፣ መስራትህን እናደንቃለን፣ መከልከልህንም እናደንቃለን። አንዱን በልደት ማምጣትህን፣ አንዱን በሞት መውሰድህን እርሱንም እናደንቃለን። ባለጠጎችን ድሆች ማድረግህ፣ ድሆችን ባለጠጋ ማድረግህ፣ ቦታ ማለዋወጥህን እሱንም እናደንቃለን። ለምንም አትባለው ጌታ በሰማይ በምድር ክብር ምስጋና ለአንተ ይሁን። ፍርድህ ይግባኝ የማይጠየቅበት የመጨረሻው ዳኝነት ስሉስ ቅዱስ ሆይ ክብር ምስጋና ለአንተ ይሁን። ስለ ቸርነትህ አሁንም ሕይወታችንን እረኛ ሆነህ እንድትመራት ከመቅበዝበዝ በራስ አስተሳሰብ ከመደገፍ በዘመን ብልሃት ከመጠለፍ ለአውሬውም ሲሳይ ከመሆን ነፍሳችንን አቤቱ አድን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር እረኛዬ ነው የሚል ነው። ዳዊት እግዚአብሔር እረኛዬ ነው ብሎ ሲናገር ራሱን እንደ በግ ቆጥሯል ማለት ነው። እግዚአብሔር ጌታዬ ነው ብለን ስንናገር ራሳችንን እንደ ሎሌዎች ቆጥረናል ማለት ነው። እግዚአብሔር ንጉሴ ነው ብለን ስንናገር ራሳችንን እንደ ዜጋዎች ቆጥረናል ማለት ነው። እግዚአብሔር መድኃኒቴ ነው ብለን ስንናገር ራሳችንን እንደ በሽተኞች ቆጥረናል ማለት ነው። እግዚአብሔር ብርሃኔ ነው ብለን ስንናገር ራሳችንን በጨለማ ውስጥ በድንግዝግዝ እንዳለፈ ሰው ቆጥረናል ማለት ነው። እግዚአብሔር ሕይወቴ ነው ብለን ስንናገር ሙት ነበርኩ እያልን ነው። ነቢዩ ዳዊት እግዚአብሔር እረኛዬ ነው አለ። ለእውነተኛ በጎች እግዚአብሔር እውነተኛ እረኛ ነው። በግ የዋህ ነው። በግ ትሁት ነው።
በግ ተኩላን በግ አንበሳን ቢሆን ኖሮ እረኛ ያስፈልገውም ነበረ። እግዚአብሔር እረኛ የሚሆናቸው የዋሆች፣ ታዛዦች፣ ትሑታን ሰዎችን ነው። በግ ሁለት አይነት ጠላት አለበት። የመጀመሪያው አለማወቁ ነው። ሁለተኛው የበግ ጠላቱ ተኩላ ነው። እግዚአብሔር እንደ በጎች ነው የሚያየን። ስለዚህ ላለማወቃችን ያዝንልናል፣ ከጠላቶቻችንም ይታደገናል። እኔ ጻድቃንን ሳይሆን ኃጥአንን ወደ ንስሐ ልጠራ መጥቻለሁ አለ ጌታችን። መድኃኒትና ባለ መድኃኒት የሚያስፈልጋቸው በሌላ አነጋገር መድኃኒት ቤትና ሐኪም ቤት የሚያሳስባቸው በሽተኞች ናቸው። አንዳንድ ጊዜ የሐኪሞች ስልክ የት እንዳለ ትዝ አይለንም። የታመምን ቀን ግን ብቅ ብቅ ይላሉ ስልኮቹ። እኔ የመጣሁት ለታማሚዎች ነው አለ። እኔ የማስፈልገው ለነፍስ በሽተኞች ነው አለ። ምን ማለት ነው? ጌታ አመንዝሮችን፣ ቀማኞችን፣ ቀራጮችን፣ በኃጢአት የወደቁትን ሰዎች የሚያያቸው እንደ ግል ታካሚዎቹ ነው፣ እንደ በሽተኞቹ ነው የሚያያቸው። ስለዚህም ሁል ጊዜ የሚተጋው ስለ መዳናቸው ብቻ ነው። ሁል ጊዜ የሚተጋው ስለ ፈውሳቸው ብቻ ነው። ሳይፈርድ የሚያድን፣ ሳይፈርድ የሚመክር፣ ሳይፈርድ የሚያስተምር የሰራዊት አምላክ እግዚአብሔር ነው። አዎ እግዚአብሔር እረኛዬ ነው አለ። ምን ማለት ነው? በሚታዩ መምህራን፣ በሚታዩ ሰባኪያን፣ በሚታዩ እረኞች አድሮ የሚመራኝ እግዚአብሔር ማለቱ ነው። መሰበክን፣ መማርን፣ በእረኝነት ስር ማደርን የማይፈልግ ሰው እግዚአብሔር እረኛዬ ነው ብሎ መናገር አይችልም። ምክንያቱም የማይታየው እግዚአብሔር በሚታዩ አባቶች አድሮ ይመራናል። በምድር ላይ የምናያቸው የእግዚአብሔር አገልጋዮች፣ የቃሉ መልእክተኞች አፈ ክርስቶስ ናቸው። የሥላሴ ምስለኔ ናቸው። የሰማይ መንግሥት አምባሳደሮች ናቸው። እግዚአብሔር እረኛዬ ነው ሲባል ምን ማለት ነው? ባለፈው ጊዜ የተወሰኑ ነጥቦችን ለማየት ሞክረናል። ዛሬ እንቀጥላለን። በዚህ በአራተኛው ቀን ትምህርታችን እንቀጥላለን። እግዚአብሔር እረኛ ነው ሲባል ምን ማለት ነው? ያክማል ማለት ነው። እረኛ የሐኪምነት ስራ ይሰራል። በጓ ተንሸራታ፣ በጓ በአውሬ ተሰብራ፣ በጓ ገደል ገብታ በተጎዳች ጊዜ ያችን በግ ለማከም የተለያየ ጥረት ያደርጋል። መቃውን ይወስድና በደንብ አድርጎ ይልገዋል፣ ያለሰልሰዋል። በተሰበረው እግሯ መካከል ያንን በትክክል እየዘረጋ ያንን ደግሞ በትክክል እያሰረ ስብራቷን ይጠግናል። ወደ ቤቷ ለመድረስ አቅም ስለሚያንሳት አንዳንድ ጊዜ የሚሸከማታል። እግዚአብሔር እረኛዬ ነው ስንል ያክመናል ማለት ነው፣ ያክመኛል ማለት ነው። ብዙ ጊዜ በስጋ ታማሚዎች ልንሆን አንችል ይሆናል። ብዙ ጊዜ ግን የስሜት ታማሚዎች ነን። ሁል ጊዜ በግርሻት በሽታ እንመታለን።
ትላንት ይቅር ያልነውን ነገር ዛሬ እናቄመዋለን። ትላንት የተውነውን ነገር ዛሬ ማሰላሰል እንጀምራለን። እግዚአብሔር ክሶኛል ካልም በኋላ ያለፈውን ዘመን ውጣ ውረዳችንን እንደ ፊልም ማየት እንጀምራለን። እግዚአብሔር አሁንም ያክመናል። ከስሜት መዘባረቅ ያድነናል። የስሜት መዘባረቅ ሰዎች ሳይጠጡ እንዲሰክሩ ያደርጋቸዋል። ነግቶ የነጋ የማይመስላቸው ስሜታቸው የተረበሸባቸው ሁሉ ሰዎች አሉ፣ ብዙ ሰዎች አሉ። የጎደለባችሁን ነገር ተናገሩ ቢባሉ መናገር የማይችሉ ነገር ግን ስሜታቸው የሚበጠብጣቸው አያሌ ሰዎች አሉ። ሰዎች በዙሪያቸው ያለውን ነገር እያዩ ይሄ ሁሉ አላችሁ እንዴት ታዝናላችሁ ይሏቸዋል። የውስጣቸውን ሸለቆ ግን ሊሞላ ሐኪሙ እግዚአብሔር ይተጋል። እርሱ ብቻ የልብ አውቃ ነው። እርሱ ብቻ የልብን ክፍተት መሙላት ይችላል። እግዚአብሔር እረኛዬ ነው ሲባል የተሰበረውን ስሜቴን ይጠግናል ማለት ነው። አሁንም እግዚአብሔር እረኛዬ ነው ሲል ምን ማለቱ ነው? ይመራኛል ማለቱ ነው። እርሱ ከፊት ይቀድማል፣ እኔ ከኋላ እከተለዋለሁ። እርሱ ፈንጂውን እያመከነ ከፊት ይቀድማል። እሱ ጠላትን እያስፈራ ከፊት ይቀድማል። እርሱ አስጨናቂውን እያስጨነቀው መንገዱን ነፃ ያደርገዋል። እግዚአብሔር እረኛዬ ነው፣ ይመራኛል፣ እኔም እከተለዋለሁ። እንደ ሞኝ እግዚአብሔርን ተከተሉት። እንደ አይነ ስውር አይነ ስውር አይን አውሰኝ ብሎ የጠየቀውን መንገደኛ አምኖ ነው የሚጓዘው። ገደል ይከተኛል የሚል ጥርጣሬ የሚለው አንድ አይነ ስውር በመሪው ላይ እንዳለው እምነት እግዚአብሔርን እንደዚህ እንመነው። ሕፃናቱን ተሸክመናቸው ስንሄድ ስለ ደስታቸው እንጂ ስለ ጉዳት አያስቡ፣ ያምኑናል። እግዚአብሔርን ልክ እንደዚሁ ሕፃን ወላጆቹን እንደሚያምን አምን እንከተለው። እንደዚህ እንመነውና እግዚአብሔር ይጉዳን አይጎዳንም እንጂ እንደዚህ እንመነውና እግዚአብሔር ይጣለን። አዎ እግዚአብሔር እረኛዬ ነው፣ እግዚአብሔር ይመራኛል ማለት ነው። አሁንም እግዚአብሔር እረኛዬ ነው ምን ማለት ነው? ይታገሰኛል ማለት ነው። በበጎቹ ዓለም በጣም ፈጣኖች አሉ፣ መካከለኛ ጉልበት ያላቸው አሉ። ከበሽታ ከምግብ እጦት ከምግብ አለመስማማት የተነሳ ደግሞ በጣም የሚያዘግሙ አሉ። የመጨረሻውን ፈጣን ከመጨረሻው ደካማ ጋር እያስተዋደደ የሚመራው እረኛው ነው። በጣም ከፈጠነው ጋር አይበርም፣ የቀረውንም ያስባል። ለዚህ ያደረሰን የእግዚአብሔር ትዕግስቱ ነው። የእግዚአብሔር ቃል ለረጅም ዘመን አይገባንም ነበረ። የእግዚአብሔር መምህርነት ግን ዛሬ ያወቅነው እንድናውቅ አድርጎናል። ብዙ ነገሮቻችንን ለመቁረጥ ዘመናት ፈጅተውብናል። አንዳንድ ሰው እግዚአብሔርን ሲከተል ፋሽን ሁሉ ያመለጠው የሚመስለው ሰው አለ። ዓለም አላለፈችበትም፣ አልፋለታለች። እግዚአብሔር ያልቆረጠው ልቦችን ሳይቀር ብዙ ዘመን ይታገሳል። የመምህር ትዕግስት ከሚችለው በላይ ነን። የአባት ትዕግስት ከሚችለው በላይ ነን። የእናት ትዕግስት ከሚችለው በላይ ነን። የእግዚአብሔር ትዕግስት ግን ያኖረናል። እግዚአብሔር እረኛዬ ነው ማለት ይታገሰኛል ማለት ነው።
ይታገሰኛል ማለት ነው። አሁንም እግዚአብሔር እረኛዬ ነው ማለት ምን ማለት ነው? ያረጋጋኛል ማለት ነው። እግዚአብሔር ያረጋጋል፣ ስንደነብር ያረጋጋል እግዚአብሔር፣ ስንንቀጠቀጥ ያረጋጋል እግዚአብሔር። መቼም ስጋ ከባድ ነው። ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል፣ የለውም እረፍት ተብሏል። ስጋ የሚለው ቃል ፍራ ማለት ነው። ስጋት ከሚለው ቃል የወጣ ነው። ደግሞ በትእዛዝ አንቀጽ ነው ስጋ የተባለው። ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል፣ የለውም እረፍት። ጨብጠንም እንፈራለን፣ አተንም እንፈራለን፣ ይዘንም እንፈራለን፣ ለቀንም እንፈራለን። በሬ ታርዶ አይታችሁ ከሆነ ስጋው ማንጠልጠያ ላይ ተንጠልጥሎ ይንቀጠቀጣል። አያችሁ፣ ስጋ ሞቶም ይንቀጠቀጣል። እግዚአብሔር ግን ያረጋጋናል። ወደ እግዚአብሔር ቤት የምትመጡት ለመረጋጋት ነው። ይሄ የሀሳብ ግልቢያ፣ ይሄ መንቀዥቀዥ፣ ይሄ እረፍት ማጣት ከቀጠለ ነገ በሕይወት ስለማትኖሩ ነው። የምትሰሙት ቃል እድሜያችሁን የሚያራዝምም ነው። ለሰማይ ብቻ እንዳይመስላችሁ የምድር ኑሯችሁንም ለማካሄድ ነገን ለመድረስም ነው። የእግዚአብሔርን ቃል የምንሰማው የዕለት እንጀራህን ዛሬ ስጠኝ እኮ ማለት የዕለት ቃልህን ዛሬ ስጠኝ ነው። የዕለቱ ቃል ከሌለ ዕለቱ አይዋልም። በምድር ላይ ብዙ የሚታገሉን ጠላቶች አሉ። እንደ ቀኑ ግን ታጋይ የለም። የቀኑን ትግል የምናሸንፈው በቀኑ ቃል ነው። ያረጋጋል። እግዚአብሔር ገና ነው ይላል እግዚአብሔር። ምን ያስፈራችኋል እኔ እያለሁ ይላል እግዚአብሔር። አንዳንድ የሚያስደነግጡንን ስናይ የሚገርም እኮ ነው። የሚያስፈሩንን ስናይ የሚገርም ነው። መሳሪያ የያዘው ወታደር ያስፈራል አይደለም? እሱ ራሱ እኮ መሳሪያ የያዘው ፈርቶ ነው። ፈሪውን እየፈራን እንደ ጴጥሮስ ፈሪዋን ገረድ እየፈራ ካሁን ካሁን ይገሉኝ የሆነ ወይ ካሁን ካሁን እንደ ቤት እቃቸው ቆጥረው ይሰብሩኝ የሆነ ወይ የምትለዋን እሷን የፈራው። እግዚአብሔር ያረጋጋል። ማንን ነው የምትፈራው? ሁሉ በእኔ ፊት ተሰባሪ ነው ይለናል። እግዚአብሔር ቢያስፈራን ሌሎች ነገሮች አያስፈሩንም ነበር። ትልቁ ፍርሃት ቢኖረን ትንንሽ ፍርሃቶች ይሻሩልን ነበረ። ዛሬ ፍርሃት ለምን የበዛ ይመስላችኋል? እልፍ ፍርሃት ነው ያለው። ስልጣኔው ፍርሃት አበዳሪ ነው። ይህን ነገር አገኘንላችሁ እልል በሉ ይባላል፣ እልል እንላለን። ተጠቀሙት ይባላል። ማስታወቂያው ጆሮ ያደነቁራል። መጠቀም ስንጀምር እንትን ያመጣል፣ እንትን አደጋ አለው እንባላለን። ፍርሃትን እንገዛለን፣ ፍርሃትን እንኖራለን፣ ፍርሃትን እንለዋወጣለን፣ ፍርሃትን የሊቅነት ማረጋገጫ እናደርጋለን። ይህ ሁሉ ፍርሃት ለምን በዛ? ፈሪሃ እግዚአብሔር ስለጠፋ ነው። እግዚአብሔርን ብንፈራ የሚያስፈራን ነገር አይኖርም ነበረ። አዎ እግዚአብሔር ያረጋጋል። ዘመኑ እየገሰገሰ ነው፣ እግዚአብሔር ያረጋጋል። እንደዚህ የሚባል ነገር ሊፈጸም ነው፣ ወዮ በሉ የሚሉ ሰዎች አሉ። እንደዚህ የሚለው ራእይ ላይ ያለው ነገር ደረሰ፣ ተፈጸመ፣ ዋይ በሉ የሚሉ ሰዎች አሉ። የዚህ ዓለም ሂደት ሄዶ ሄዶ መጨረሻው ምንድን ነው? የክርስቶስ መምጣት ነው። የክርስቶስ መምጣት ለቤተ ክርስቲያን የምስራች እንጂ መርዶ አይደለም። የዚህ ሁሉ መከራና ጥያቄ ማብቂያ ነው። ምጽአትን እንደ ሽብር የሚሰብኩ ሰዎች አሉ። ቤተ ክርስቲያን እኮ ሙሽሪት ነች። ሙሽራዋ የማይናፍቃት ሙሽሪት ጤንነቷ ያጠራጥራል። ከገባም በኋላ እንጨቃጨቅ ይሆናል እንጂ እኮ መቼም የሰርግ ቀን ሁሉ ሰው ናፍቋል።
ቤተ ክርስቲያን የክርስቶስ ሙሽሪት ናት። ሙሽራዋን ትናፍቃለች። ይሄ የጤንነቷ ማረጋገጫ ነው። አሜን ጌታ ኢየሱስ ሆይ ቶሎ ና ትላለች። ጌታ በቃሉ ያረጋጋናል። ወደ ኋላ እንመጣለን። እግዚአብሔር እረኛዬ ነው ምን ማለት ነው? አይለየንም ማለት ነው። እረኛ ቀን ከበጎቹ ጋር ይሰማራል፣ ሌሊት ደግሞ ከበረቱ በላይ ቆጥ ይሰራና እቆጥ ውስጥ ያድራል። በጎቹ ላይ የሚደርሰው ነገር ሁሉ እሱ ላይ ይደርሳል። ልብሱን አይታችሁ እንደሆነ ከዚህ በታች ባዶ ነው። ከዚህ በላይ ደግሞ ምናልባት እንደው አንድ ቆዳ ነገር ይደርብ ይሆናል። በጣም በጉስቁልና ውስጥ የሚያልፍ ነው። ግን በጎቹን አይለይም። እነኛን በጎች ለመጠበቅ እነኛን በጎች ለመጠበቅ ያስያዘው ነፍሱን ነው። እረኛ ምን ንብረት ያስይዛል? ነፍሱን አስይዞ ነው የበጎች እረኛ የሚሆነው። ከበጎቹ አይለይም። እግዚአብሔር እረኛዬ ነው፣ አይለየንም። እግዚአብሔር የራቀን በሚመስለን ሰዓት በጣም የቀረበን ሰዓት ነው። ምክንያቱም በዛ ሰዓት ላይ ከእርሱ በስተቀር ማንም ሊወዳጀን አይችልም። የምታምኑት ስሜታችሁን ነው፣ እውነቱን ነው። አልለቅህም ከቶም አልተውህም ብሏል። ስሜታችን እግዚአብሔር ትቶኛል የሚለው፣ እውነቱ ግን አልለቅህም ከቶም አልተውህም። እግዚአብሔር ይመስገን። አልተውህም፣ አልለቅህም። አንዳንድ ፍቅሮች አይለቁም። ጀርባ ስንሰጥም አይለቁም። ያንን ለማርከስ ብዙ አመድ ስንነሰንስም አይለቁም። እግዚአብሔር የማይለይ ፍቅር ነው። እግዚአብሔር እረኛዬ ነው ሲባል አሁን ምን ማለት ነው? በጠላቶቼ ፊት ክብር ይሰጠኛል ማለት ነው። ወገኖቼ ጠላት እንደተመኘልን ክፉ ሰዎች እንዳሰቡብን አይደለም እየኖርን ያለ ነው። የእግዚአብሔር ሐሳብ አሸንፎ ነው እየኖርን ያለ ነው። ክብር ምስጋና ለእርሱ ይሁን። መኖራችሁ በማይወደድበት ዓለም ላይ በበረከት የባረካችሁን አምላክ መመስገን አለባችሁ። እግዚአብሔር ጠላቶቻችንን ገሎ አይደለም ያዳነን፣ ጠላቶቻችን እያዩ ዘይት እየቀባን የታደገን። እርሱ በጠላት ፊት ሕልውናችን በሚቆረቁራቸው እሴታችን በሚረብሻቸው ፊት በሞገስ ላይ ሞገስን ይደርብልን። እግዚአብሔር ምንድን ነው? እረኛዬ ነው። ክብር ምስጋና ለእርሱ ይሁን። እስቲ ክፍሉን አሁንም ለመተርጎምን ሞክር። ባለን ሰዓት እየተረጎምን ለማጠናቀቅ እንሞክራለን። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እግዚአብሔር እረኛዬ ነው። ሰው የሞት ስጋት ስላለበት እግዚአብሔርን አዳኙ ማድረግ ይፈልጋል። የሚፈጽማቸው ሱሶችም የሆኑ ኃጢአቶች ማህበራዊም የጤንነት ኪሳራም ስለሚያመጡ እግዚአብሔር ጌታው እንዲሆንለት ይፈልጋል። መንፈሳዊ ሰው የሚባለው ግን እግዚአብሔር እረኛው የሆነለት ነው። ምን ማለት ነው? ፈቃዱን ለእግዚአብሔር ፈቃድ ያስገዛ ሰው ነው። ልድገምላችሁ። ብዙ ሰዎች ቤተሰቦቻቸው በአምልኮ ባዕድ ውስጥ ስለሚያልፉ አዳኝ ይፈልጋሉ። የእናቱ የአባቱ ነገር በሱ ሕይወት ውስጥ እንዲደገም አይፈልግም። ስለዚህ እግዚአብሔርን አዳኝ ማድረግ የሁሉ ሰው ፍላጎት ነው። ፈውስ ፍለጋ የሚንከራተተውን ሰው ተመልከቱት። ትምህርት ብትሉት አይመጣም፣ አይመጣም። ዛሬ የሚያዋጣውም እንደ ንግድ የተያዘው ምን እንደሆነ ታውቁታላችሁ። ሱስ ያስጨነቀው ሰው አለ። በዚህ ምክንያት ክብሩን አጥቷል፣
ማህበራዊ ሰላሙን አጥቷል። ትዳሩ ተናግቶበታል። ስለዚህ ሱስ ከመይገዛው ጌታ ጌታ እንዲሆን ይፈልጋል። ስለዚህ ጌታን ጌታ ማድረግ ብዙ ይፈልጋል። ለማህበራዊ ክብሩም ጥሩ ነው። መንፈሳዊ የሚባለው ሰው ግን እግዚአብሔርን እረኛው ያደረገ ፈቃዱን ለእግዚአብሔር ፈቃድ የተወሰው ነው። ይሄ ሰፊ ነገር ነው። በዚህ ስርዋጽ ውስጥ ልንተነተነው አንችልም። ብዙዎቻችን የእግዚአብሔርን ፈቃድ እንፈልጋለን። ብዙዎቻችን የእግዚአብሔርን ፈቃድ እንፈልጋለን። ፈቃዴ ይሄ ነው ሲለን ግን እናዝናለን። ስለዚህ በእግዚአብሔር ፈቃድ ውስጥ የምንፈልገው ፈቃዳችንን ነው። አንዳንድ ሰው ፈቃደ እግዚአብሔርን ለማወቅ እጣ ያወጣል። የሚፈልገው ከሆነ ባንዱ በቃኝ ይላል። ካልሆነ ሶስቴ። የእግዚአብሔር ፈቃድ ማለት ምን ማለት ነው? የጣመንም ያልጣመንም ነገር ማለት ነው። የእግዚአብሔር ፈቃድ በህይወታችን ውስጥ ሲሰራ እሻገረዋለሁ የሚል ጽናት በውስጣችን ያደረ ይመጣል። ምንም ነገር ይቅጠመን ጌታዬ ሳይውቅ በህይወቴ የሚሆን ምንም ነገር የለም። እሻገረዋለሁ የሚል ጽናትን ያስጨበጠናል። ፈቃዳችን ግን ያስደነብረናል። በሁሉም ማመስገን ምን ይችላል? ፈቃድ እግዚአብሔር ሲገባን ነው። ፈቃዱ ይሄ ነው ተመስገን። የጌታ ፈቃድ ይሁን ብለን ዝም አልን። መሞትም የሱ ፈቃድ ከሆነ ዝም አልን። መክሰርም የሱ ፈቃድ ከሆነ ዝም አልን። ማጣትም መከዳትም ፈቃዱ ከሆነ ዝም አልን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ በሁሉ አመስግኑ። አንደኛ ተሰሎንቄ 5:18 በሁሉ አመስግኑ፣ ይሄ እግዚአብሔር ፈቃድ በክርስቶስ ኢየሱስ ወደናንተ ነውና በሁሉ አመስግኑ። ሞላም አልሞላም ተመስገን ጌታዬ። ይሄ ከፈቃዱ ጋር መስማማት ነው። የእግዚአብሔርን ፈቃድ ለማወቅና የእግዚአብሔርን ፈቃድ ለመከተል የሚያስፈልግ አንድ ነገር ነው። እሱም የታደሰ አእምሮ ነው። በዓለም ቅኝት ውስጥ ያለ አእምሮ ፈቃድ እግዚአብሔር መቀበል አይችልም። በእኔነት ቅኝት ውስጥ ያለ አእምሮ ፈቃድ እግዚአብሔርን መቀበል አይችልም። ከዓለምና ከሰው አስተሳሰብ የታጠበ አእምሮ እርሱ ፈቃድ እግዚአብሔርን ይቀበላል። ሐዋርያው ቅዱስ ጳውሎስ በተጠራ ጊዜ ያለው ነገር አለ። ከስጋና ከደም ጋር አልተማከርኩም፣ ምንም ከራሴም አልተማከርኩም። እግዚአብሔር ሲጠራን ከማንንም ማከራለን። አንዳንድ ጊዜ በህይወታችን ምን ከስረው እግዚአብሔር ሲጠራን ከስጋና ከደም ጋር እየተማከረን ነው። ያንን ጊዜ ከእግዚአብሔር ፈቃድ ጋር እንተላለፋለን። ሁሉም ህይወታችን መበጥበጥ ይጀምራል። አው ጳውሎስ ሐዋርያው እኔ ጌታ ሲጠራኝ ያ ድምጽ ሲመጣልኝ ከስጋና ከደም ጋር አልተማከርኩም ማለት ነው። አብዮታዊት ኢትዮጵያ ወይም ሞት ይባል ነበር አይደል? እሱ ቀርቷል እንግዲህ። የእግዚአብሔር ፈቃድ ወይም ሞት እንበል። ያን ጊዜ ጸንተን መንፈሳዊ ውጊያዎቻችንን መዋጋት እንችላለን። ዳዊትም ይላል በገዛ ዘመኑ የእግዚአብሔርን ሐሳብ አገለገለ እኮ ነው የሚለው። ስለዚህ ዳዊት እግዚአብሔር እረኛዬ ነው ማለቱ መዝሙር ለማጣፈጥ አልነበረም፣ ለማነቃቃት አልነበረም። በእርግጥም እግዚአብሔር እረኛው ስለነበረ ነው። የእግዚአብሔርን ሐሳብ አገልግሎ አንቀላፋ ነው የሚለው። መጨረሻ በህይወት ዘመናችሁ ሊነገርላችሁ የምትፈልጉት የህይወት ታሪክ በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ አንቀላፋች። ከዚህ የበለጠ ህይወት ታሪክ የለም።
ነኝ የሚነገሩት የህይወት ታሪኮች ብዙ አይደሉም ብዙ አይደሉም። እሺም ያገራችን ሰው የቆመውን ደግ ሰው እንዴት አድርጎ እንደሚያረክ ሰው የሞተውን ክፉ ነጣቂ ደግሞ እንዴት ያለ ቸር ነበረ ይረዳ ነበረ። ምን አለ እግዚአብሔር አንዱን ሟች ቀና አድርጎ እናንተ ውሸታም ምን አለ ቢያስብለን ወገኖቼ በአገራችን የሬሳ ክፉ የለም። ሬሳ ሁሉ ክርስቶስ ነው። የቆመው ሰው ደግሞ ምንም ደግ ቢሰራ ጥላሸት ነው የምንቀባው። አልታደልም። በቁም አበባ አንሰጥም። ሲሞት አበባ እንሰጣለን። ወገኖቼ ሰውን በቁሙ ጠይቁት። ፍቅር ስጡት። ታሞ አገላብጡት። ሲከፋው ምን ከፋህ በሉት። ሲቸግረው ቁሙለት። ሲሞት አትቅበሩት። ዳዊትም በዘመኑ የእግዚአብሔርን ሐሳብ አገለግል አንቀላፋ። በሕይወት ዘመናችን መጨረሻ ላይ ሊነገርልን የምንፈልገው የሕይወት ታሪክ ይሄ ሊሆን ይገባዋል። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። እግዚአብሔር እረኛችሁ ከሆነ የሚያሳጣችሁ የለም። አታችሁ ከሆነ እግዚአብሔር አልፈቀደውም። ሰው የበላይ ሆኖ ዘመን የበላይ ሆኖ ሹም የበላይ ሆኖ አይደለም የነጠቃችሁ፣ እግዚአብሔር አልፈቀደውም። ቶሎ ቶሎ ይድላችሁ። ዛሬ ምን ይፈጽመው? የሚያሳጣኝ የለም፣ የሚከለክለኝ የለም፣ የሚነሳኝ የለም። ወገኖቼ እግዚአብሔር ልኮ ማን ያስቀርብናል? እግዚአብሔር ነስቶስ ማን ይሰጠናል? ሰውን መቀየም ከንቱ ነው። ለዚህ ህይወቴ፣ ለዚህ ስብራቴ፣ ለዚህ ኋላ መቅረቴ እነገሌ ናቸው ጥያቄዎች ብንል የእግዚአብሔር እረኝነት አልገባንም። እግዚአብሔር ማግኘት የሚባል በረከት አለው፣ ማጣት የሚባል ደግሞ ትምህርት ቤት አለው። እግዚአብሔር በበረከት ሰውን አያስተምረው፣ በማጣት ውስጥ ነው ሰውን የሚያስተምረው። በመከበብ ውስጥ አይደለም። እግዚአብሔር በብቸኝነት ምድረ በዳ ውስጥ ያስተምራል። አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ ነው የሚለው። ምድረ በዳው የእግዚአብሔር ትምህርት ቤት ነው። በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል። እንስሳት ሁሉ በተፈጥሯቸው ዋና ይችላሉ። ከእንስሳት ሁሉ ዋና የማትችል በግ ናት። በግ ፀጉሯ ውሃ ስለሚያዝል ውሃ ውስጥ ከገባች ትሰምጣለች። ስለዚህ በግ ጎርፍ ሲመጣ ትሸበራለች። ባህር ስታይ የባህር ፎቢያ አለባት እንዳንዳንዶቻችን። ስለዚህ እረኛው የሚያረጋጋትን ውሃ ነው የሚፈልገው። እርፍ ብላ ልትጠጣ የምትችለውን ውሃ ፈልጎ ያገኝና ሲያሰማራት ደስ ይላታል። ምን ትላለች? በእረፍት ውሃ ዘንድ ይመራኛል። እናገረው ግልጽ ነው። አሁን አንዳንዶቻችን ፀጉራችን ብዙ ነው። ስለዚህ ውሃ ካዘልን እንሰጥምጣለን። አንዳንዶቻችን ጎርፍ ይረብሸናል። አንዳንዶቻችን የተንጣለለው ውሃ ያስጨንቀናል። ስለዚህ እግዚአብሔር የእረፍት ውሃ ያዘጋጅልናል። በእኛ ልክ የሚናገር አስተማሪ፣ በእኛ ቋንቋ የሚናገር መምህር፣ በእኛ የልብ ስብራት መጠን የሚጠግን መንፈሳዊ አባት እግዚአብሔር ያዘጋጅልናል። ክብር ምስጋና ለእርሱ ይሁን። በእረፍት ውሃ ዘንድ ይመራኛል። አንዳንድ ነገሮችን ትምህርቶችን ማንቋቋማቸዋሉ፣ ድምፀቶችን ማንቋቋማቸዋሉ። እግዚአብሔር በሚያረጋጋን መንገድ ያስተምረናል። ክብር ምስጋና ለእርሱ ይሁን። ነፍሴን መለሳት። ነፍስ ብዙ ጊዜ ነው የምትሸፍተው፣ እግዚአብሔር ደግሞ ይመልሳል። አንዳንድ ጊዜ እግዚአብሔር የሌለ ያህል ይሰማናል። አንዳንድ ጊዜ የዓለም የፍትህ መብት ተቆርቋሪ እንሆናለን። ለምን ይሄ ይሆናል እንላለን።
አንዳንድ ጊዜ ክፉ ለምን ያብባል ደግ ለምን ይጎሳቆላል እንላለን ይህን ሁሉ ጥያቄያችሁን አይቶ እግዚአብሔር አይክዳችሁም ነቢያት እንደዚህ ጠይቀዋል አንድ ነቢይን አንድን ፈላስፋ ልዩ የሚያደርገው ጥያቄው አይደለም ነቢዩ እየጠየቀ ከእግዚአብሔር ጋር ነው የሚኖረው ያኛው እየጠየቀ ይክዳል ከእግዚአብሔር ነው የሚርቀው ከነ ጥያቄያችሁ ከእግዚአብሔር ጋር ኑሩ ነፍሴን መለሳት ምን ብሎ አንተ ከኔ ይልቅ ለድሆች ደግ አይደለህም ብሎ ነፍሴን መለሳት አንዳንዴ ወደ ዓለም ለመግባት አንዳንዴ ክፉ መሆን ነው የሚያዋጣው ብለን ክፉ ለመሆን እንጓዛለን ነፍሳችን እንደዚህ አይደለም ለዚች አጭር እድሜ ደግነት ጥሩ ነው ይለናል ነፍስን ይመለሳል እግዚአብሔር ስለ ስሙን በጽድቅ መንገድ መራኝ እረኛ በጎቹን የሚመራው በጨካኞች መንገድ ላይ አይደለም በእናንበሳ ሰፈር በእነተኩላ ሰፈር አይደለም ቢጮሁ በሚደመጡበት አውሬው በሚደነግጥበት በጽድቅ መንገድ ላይ ይመራል እግዚአብሔር በእውነት መንገድ መራን በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህ ክፉን አልፈራም እዚህ አካባቢ ላይ እነ ነብር አሉ እነ አንበሳ አሉ የሚባልበት በኔና በሞት መካከል አንድ እርምጃ ቀረብ የሚባልበት በዛ ውስጥ እንኳን በጎች ሲጓዙ እረኛው ከነርሱ ጋር ስለሆነ አይፈሩ እኔም በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ልብ አድርጉ የሞት ጥላ ያስፈራል ህጋዊ ፍርሃት ነው ክፉም ያስፈራል ህጋዊ ፍርሃት ነው ጌታ ከኛ ጋር ካለ ግን የሚያስፈራው አያስፈራም በትርህና ምርኩዝህ እነርሱ ያጸናኑኛል ብዙ ጊዜ ያጸናኑኛል ነው የምንለው አይደለ ያጸናኑኛል ጥንክርክር ያደርጉኛል ማለት እኮ ነው በትርና ምርኩዝ አንድ አይነት ነው ሲደገፉበት ምርኩዝ ሲመቱበት በትር ይሆናል ቃሉ ነው ክፉ ሐሳብ ሲመጣ በትር ይሆናል ሲደግማችሁ ምርኩዝ ይሆናል በፊቴ ገበታን አዘጋጀህልኝ እረኞች ህብረት ይፈጥራሉ እረኞች ህብረት የሚፈጥሩት የበጎችን መኖ ለማዘጋጀት ነው እመኖ ላይ እሾሆች አሉ ስለዚህም እሾሁን እያወጡ ያቃጥሉታል እሾሁ ይረግፋል ከነሾሁ ከተውት በጎቹ አፋቸው መቆሳሰል መወጋጋት ይጀምራል ምላሳቸው እየቶ ከዛ በኋላ መመገብ የማይችሉበት ደረጃ ደርሶ ለሞት ይዳረጋሉ ስለዚህ ገበታውን በደንብ አድርገው አዘጋጅተው ይደለድሉታል ይከምሩታል እረኞች በህብረት ሆነው በፊቴ ገበታን አዘጋጅልኝ እማይወጋውን እማያቆስለውን ቃልህን አዘጋጅልኝ አንዳንድ ገበታዎች እሾህ አለባቸው ኑፋቄ አለባቸው እኔነት አለባቸው ወገኖች የዘመኑ ንኩስ እናየው ሰው ራሱን ነብይ ብሎ ይጠራል እንዴ ሰው ራሱን ሐዋርያ ብሎ ይጠራል እንዴ ሰው ራሱን የሚቀባበት ራሱ ላይ እንዲህ ዘይት የሚያንደቀድቅበት ዘመን እኮ ነው ደግሞ የኢትዮጵያ ህዝብ ብቻ እንደዚህ ነኝ በሉት እሱ እኮ እንደዛ ነው የሚላችሁ ደፍራችሁ ያላችሁትን እሱ ነው ይደግማል ብዙ የሚያደማሙ ገበታዎች አሉ የሚያቆስሉ ገበታዎች አሉ ጥሩ ጥሩ ቃላትን እንጂ ትክክለኛ ትምህርቶችን የሚለይ ትውልድ እያጣን ያለ ነው በእግዚአብሔር ቤት ውስጥ እግዚአብሔርን የሚወስዱብን ሰዎች ናቸው እየመጡ ያሉት አብዛኛውን የምታዩት አምናለሁ የሚለው እግዚአብሔር እንደሌለ አድርጎ ነው እየኖረ ያለው በቀጣይ ዘመናት ምንድን ነው ሊሆን የሚችለው እግዚአብሔር ያስበን አዎ ወገኖቼ በፊቴ ገበታን አዘጋጀ የተዘጋጁ ገበታዎችን አክብሩ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ጽዋዬም የተረፈ ነው በኑፋቄ በሚበክሉኝ በክህደት በሚያወጡኝ በርኩሰት በሚያጨማልቁኝ ፊት ራሴን በዘይት ቀባ በቅድስና የሚሻለውን አስመረጥከኝ
ጽዋ የሚተረፈ ነው። ጽዋ ታውቃላችሁ? ሙሉ ነው። በሁለት እጅ ነው የምትቀበሉት። እንደዚህ እንደ ገርገጭ አርጋችሁ ነው ትመለሱት። ደስ ያለ ጽዋይ ጽዋ ህብረት ነው። የህብረት ገበታ ነው። ጽዋይም የተረፈ ነው። ወዳጆች፣ የመንፈሳዊም ቤተሰቦች ብዙ ናቸው። ቸርነትና ምሕረት በሕይወት የዘመን ሁሉ ይከተሉኛል። እኔ ቸርነትና ምሕረትን አልከተልም። አንተ እረኛዬን፣ እኔ አንተን እከተላለሁ። ቸርነትና ምሕረት ደግሞ እኔን ይከተሉኛል። የሚከተላችሁን ቸርነትና ምሕረት የምትከተሉ ከሆነ ውሻ ጭራውን ለመንከስ እንደሚሽከረከረው ተሽከርከራችሁ ትወድቃላችሁ። ዛሬ እግዚአብሔርን የሚከተል ሰው እየጠፋ ቸርነትና ምሕረትን ነው ሰው እየተከተለ ያለው። እነዚህ ምልክቶች ምንድን ነው የሚለው? ይከተሏችኋል እኮ ነው የሚለው። ለምን ምልክት የምናሳድደው? እኛ ክርስቶስን እንከተላለን፣ ምልክቶች ደግሞ እኛን ይከተሉናል። በእግዚአብሔርም ቤት ለዘላለም እኖራለሁ። ቸርነትና ምሕረቱ የተሰጠን በእግዚአብሔር ቤት እንድንበላው ነው። እሱን የሚያስረሳ እሱን የሚያስክድ በረከት ከሆነ ለዘላለም በቤታችሁ አይግባ። ከጌታ የሚለይ ለክርስቶስ ጀርባ የሚያሰጥ እግዚአብሔርን እንድንንቅ የሚያደርግ ቸርነትና በረከት የሲኦል ደጃፍ ነው። እርቦት ከካደ አግኝቶ የካደ ሰው ይበዛል። ትላንት የእግዚአብሔር ጉባኤ ይመገቡ የነበሩ ሰዎች ዛሬ ለምን ይሄዱ ይመስላችኋል? ለምን ይሄዱ ይመስላችኋል? ማግኘት ማለት መንግስተ ሰማያት መግባት ማለት ስለመሰላቸው ነው። የጸሎት መልሱ ሰው ለምስጋና ይመልሰዋል እንጂ እንዴት ያስክደዋል? አርኩም ይሄድና ንኬሉም ያልቅና ያስተዛዝበናል ይሄ ቀን ያልፍና። አዎ እነኚህን ሰዎች ነገ አልጋ ይዘው እናገኛቸዋለን። ግድ ነው። አርኩም ይሄድና ንኬሉም ያልቅና በሴት በወንድ ክደው ከሆነ እግዚአብሔርን ሲተፋፉ፣ ፍቅሩ ሲያልቅ፣ ሜዳ ላይ ሲጣጣሉ ይገኛሉ። እግዚአብሔር በጨዋ ደንብ በቁም ያናግረናል። እምቢ ስንል ባልጋ ያወራናል። ማቱም ምረቱ ሁሉም ያንተው ነው። እግዚአብሔር እረኛዬ ነው። ስለዚህ ወገኖቼ ቸርነትና ምሕረቱን በቤቱ ተመገቡ። ቸርነትና ምሕረት ያለ እግዚአብሔር ቤት ዋስትና የለውም። ትምህርታችንን እንፈጽም። ምንድን ነው የምንማረው? እግዚአብሔር እረኛዬ ነው፣ በጉድለታችን ይሞላልናል። ለእግዚአብሔር ጓዳን የሚያንጎዳጉድ ወዳጅ የለም። ብዙ ወዳጆች ሊኖራችሁ ይችላሉ፣ ጓዳችሁን አያውቁትም፣ ጓዳችሁም አታስገቧቸውም። እግዚአብሔር ማለት ግን የሳሎን እንግዳ አይደለም፣ የጓዳ በረከታችን ነው። አዎ እግዚአብሔር እረኛችን ነው፣ ጉድለታችንን ይሞላል ይሞላል። ወገኖች ስለ ጉድለታችን ብለን ለምንድን ነው ከእምነት የምንጎድለው? ስለ ጉድለታችን ብለን ለምንድን ነው የምናማርረው? እግዚአብሔር ይሞላል። አሁን የምንማረው ምንድን ነው? ጥበቃው ከኛ ጋር ነው። ጥበቃው ከኛ ጋር ነው። እርሱ እንደ አይን ብሌን ነው የሚጠነቀቅልን። ዛሬን የደረሳችሁት ጠላት ስለሌለ አይደለም፣ እግዚአብሔር ስላልጠላችሁ ነው። የማይዘናጋው ጥበቃ ከእናንተ ጋር ስለሆነ ነው። አንድ ዘበኛ ቀጠርንና ሶስት ሰዓት ላይ ልክ እንደገቡ መንኮራፋት ይጀምራሉ እና እኔን እንቅልፍ ይነሱኛል ሙሉ ሌሊት። ስለዚህ ተለዋወጥንና እኔ ዘበኛ ሆንኩኝ። አይ ሽማግሌ ስለሆኑ ምንም ማድረግ አይቻልም፣ እንደው ይቀጥሉ አለን። አይ እንደው በጣም በዛ ማንኮራፋት አንደኛ ሌባ ይጠሩብኛል፣ ሁለተኛ እንቅልፍ እናጣለን። ስለዚህ በደጅ ብንሰጥ ይሻላል።
ሰው ዘበኝነት ተቀጥሮ በሚያንኮራፋበት ዓለም ላይ አይኖቹ የማያንቀላፉ ሽፋሽፍቶቹ የማይደክሙ ጠባቂ እግዚአብሔር ነው። የእሳት ቅጥር ሆኖ የማያስነካ እግዚአብሔር ነው። ቀሳውስቱ ሲባርኩ ሲጸሉ ትሰማላችሁ። ሀገራችን ኢትዮጵያን፣ መሀሏን ገነት፣ ዳሯን እሳት ያርግልን ይላሉ። እና የማይገባው ትውልድ የሚለው የሚያስበው ምንድን ነው? እነ ሶማሌ እንደዱ የሚሰማው እንደዛ ነው። እነ ሱዳን ይንደዱ፣ ኢትዮጵያ ግን መሀሏ ገነት ትሁን እያሉ አይደለም። የእሳት ቅጥር ሆናችኋለሁ ይላል ዘካርያስ ላይ። እማይደፈር ቅጥር ይሁናት ነው እኮ። ዳር ድንበር ያለው ታንኩ ጠበል ነው እንዴ? እሳት እኮ ነው። አገሪቱ በእሳት ታጥራ እኮ ነው ያለችው። ምንም እኮ እንደው ጸሎቱን ለምንድን የምንተቸው? ጸሎቱን ሲተቹ ሰዎች እንሰማለን። ለምንድን የሚተቸው? በእሳት እኮ ነው ተቀጥሮ ያለው። ከዚያ ሁሉ በላይ የሚታይና የማይታየውን ጠላት የሚመልስ የእሳት ቅጥር የሰራዊት ጌታ እግዚአብሔር ነው። ታንኩ መትረየሱ የሚታየውን ጠላት ነው የሚመልሰው። የማይታየውን ጠላት አይመልስም። በጠላቶቻችን ፊት ለፊት እግዚአብሔር ዘይት ይቀባናል። ስለዚህ ለጠላቶቻችሁ እድሜ ለምኑላቸው። እናንተ ላይ ዘይቱ ሲፈስ ማየት አለባቸው። በነገራችን ላይ እግዚአብሔር ለእኛ ማዕድ ሲሰራ ቀድሞ የሚሸተን እኛን ሳይሆን ጠላታችን ነው። ቀድሞ ይሸተዋል፣ ይተነኳኮለናል። በረከት ሊመጣ ሲል ፈተና ይበዛል። ለምን መሰላችሁ? ማዕዱን እግዚአብሔር ሲያዘጋጅ ጠላት አይተዋል። ስለዚህ ሊያፈናቅላችሁ ጦርነት ይጀምራል። የመባረካችን ዓላማው በቤቱ ለመኖር ነው። መቃብሬን እቤት አድርግልኝ ብላችሁ ለምኑ። ከዚህ የበለጠ ጸሎት የለም ወገኖች። በዓለም ላይ ጅማሬማ ሰይጣንም ሲጀምር መልአክ ነበረ፣ ይሁዳም ሐዋርያ ነበር እኮ። መቃብሬን እቤት አድርግልኝ፣ መጨረሻዬ በቤት ይሁን በሉ። በእግዚአብሔር ፊት ዋጋ ያለው እሚጸናው የመጨረሻው ነው። እግዚአብሔር እረኛችን ነው። ክብር ምስጋና ለርሱ ይሁን። ባለፉት አራት ጊዜያት የተማርነውን ትምህርት ፈጽመናል። የትምህርቱ በረከት ይድረሰን። አቤቱ ቅዱስ አባት እናመሰግናሃለን ስለ ጊዜው፣ ስለ ሰዓቱ። ክብርም ምስጋናም ለአንተ ይሁን። አቤቱ ሆይ ፈቃዳችንን አስቀምጠን ለዘመናት የሞከርነው ያልተሳካውን፣ አለማወቅ ያጠላበትን፣ ስጋዊነት የሚጫነውን፣ ከንቱ ከንቱ ነገርን እንደ እውነት የሚያስበውን የእኛን ፈቃድ አስቀምጠህ ያንተ ፈቃድ በኑሮ በሕይወታችን በአገልግሎት በመንገዳችን ይንገስብን። እግዚአብሔር ሀገራችን ኢትዮጵያን በረኝነት ታደጋት። የሚመሩን መሪዎቻችንን በረኝነት ምራቸው። ለዓለም መሪዎች፣ ለዓለም ሕዝቦች ሁሉ ለታመሙ፣ ለተጎዱ፣ በሕይወት ስብራት ለሚያልፉ፣ ትዳራቸውን ላጡ፣ ልጆቻቸው ለሸፈቱባቸው ሁሉ እረኝነት ዛሬ ታዳጊ ይሁናቸው። እንዲሁ ለሚጨነቁ፣ ለሚታወቁ፣ ፍርሃት ፍርሃት አለኝ ለሚሉ፣ ነግቶ የነጋ ለማይመስላቸው፣ ምሽት ለመተኛት አልጋቸው ላይ አርፈው ነገር ግን እየቧጠጡ ሰማይን እያሰሱ ለሚያድሩ ሁሉ እረኝነት ረፍት ይስጣቸው። ተወዳጅ እግዚአብሔር እንደ ቸርነት ልባችንን በማይታወቅ በአንተ ሰላም ሙላው። ጓዳችንን በማይጎድል በአንተ በረከት ሙላው። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስን አሳድርብን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።